ሰላም ሰላም ጤና ይስጥልኝ ውድ ጽዮን ማርያም ልጆች ዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ እንዴት ከረማችሁ እኔ እግዚአብሔር መስገን ሰላም ነኝ እንግዲህ አድስ ዩቱበር ነኝ ያው ለሁላችሁም ሰላምና ጤናን እየተመኘው እኔንም እንድታበረታቱኝ በዚሁ ጠይቃለሁ ማለት ነው ድምጼ ይሰማ ይሰማ አላውቅም ገና ብዙ ማቴሪያል የሚጎለን ነገር ስላለ ማለት ነው ዛሬ ብቅ ያልኩበት ምክንያቱም ነገ እሁድ ነው እንደ እግዚአብሔር መልካም ፍቃድ ሰኞ የነነዌ ጾም ይገባል ነነዌ ጾም ደግሞ የንስሐ ጾም የምንጾምበት ነው የነነወይ ሰዎች በንስሐ ጾመው የተጠቀሙበት የዳኑበት ከመቅሰፍት ያመለጡበት የበረከት ጾም ነው ለእኛ ለኢትዮጵያኖች ደግሞ የተለየ የበረከት ጾማችን ነው ማለት ነው ስለዚህ ይህንን ጾም መጾም የምንፈልግ ግን መጾም ያልቻልን እህት ወንድሞች አለን በተለይ ያው በአብዛኛው በአረብ ሀገር ይባላል እንጂ ከአረብ ሀገር ውጭ በአውሮፓም በኤስያም በየትኛውም አለም ላይ የምንኖር መጾም እየፈለግን ግን ማናደርገው እህት ወንድሞች አለን እና በዛ ዙሪያ አንድ ሁለት ማለት ስለፈለግኩ ነው የገባሁት ምክንያቱም ወቅታዊ የሆነ ነገር ነው አንዳንዶች እህቶች የሚጠይቁት ጥያቄ አለ እሱ ምንድን ነው ንስሐ ሳንገባ ጾሙን መጾም እንችላለን ወይ የሚል ነው ማለት ነው ንስሐ ሳንገባ ጾሙን መጾም እንችላለን ወይ ለሚለው መልሱ ባጭሩ አዎ እንችላለን ነው ያ ደግሞ እንዴት ይሆናል ካልን በመጀመሪያ ንስሐ ማለት ምን ማለት ነው የሚለውን እናያለን ማለት ነው ንስሃ ማለት መመለስ መጸጸት ከወደቁበት መነሳት መንቃት ማለት ነው ማለት ነው ስለዚህ እንደዛ ከሆነ ደግሞ የንስሐ ትርጉሙ ለንስሐ ንስሐ ለመናዘዝ የንስሐ አባት ይዘን ንስሐችንን ኃጢያታችንን ለመናዘዝ በመጀመሪያ መመለስ አለብን ማለት ነው መመለስ አለብን መጸጸት አለብን ወደ ቀልባችን ወደ ራሳችን መመለስ አለብን ከምንሰራው ስራ በቃ ይሄ ስራ ትክክል አይደለም እየሄድኩበት ያለው መንገድ ትክክል አይደለም ብለን ወደ ራሳችን መመለስ መቻል አለብን ማለት ነው ከተመለስን የምንመለሰው ከራሳችን ከልባችን ጋር ነው ስለዚህ ልባችን ከተመለሰ ዛሬ ነው የመዳን ቀን አሁን በእኛ በኦርቶዶክስ እምነት ተከታይ የመዳን ቀን ዛሬ ነው ንስሐ የምንገባው ዛሬ ነው ስለዚህ ዛሬ በልቤ ንስሐ መግባት አለብኝ ማለት ነው እና መጾም መቻል አለብኝ በመጀመሪያ የሚጀምረው ከራስ ስለሆነ መጾሙን መጸለዩን መስገዱን መመጾቱን መልመድ አለብኝ ማለት ነው ከዛ እየለመድኩ ስመጣ የንስሐ አባት የመያዙ ነገር ይኖራል ምክንያቱም አሁን ንስሀ አባት ቀጥታ መጾም ሳልጀምር መስገድ ሳልጀምር መጸለይ ሳልጀምር መመጾት ሳልጀምር በመጀመሪያ ቀጥታ ንስሀ መግባት አለብ ብለን ንስሀ አባት ጋር የምንሄድ ከሆነ ጸጸት ከልባችን ስለሌለ ንስሐችን ውሸት ነው የሚሆነው በመጀመሪያ መጸጸት መቻል አለብን አንድ ሰው ከሰረቀ ሁለተኛ አልሰርቅም በፍጹም ከዚህ በኋላ አልሰርቅም እዚህ ጋር ላቆም ይገባኛል ብሎ ውሳኔ መወሰን ያለበት ንስሐ ከመግባቱ በፊት ነው ከዛ ንስሐ ሲገባ ሰርቅ ነበረ ነበር ነው ያለበት መናገር ያለበት ነበረ ብሎ ነው መናገር ያለበት ማለት ነው ስለዚህ ሰርቅ ነበረ እበድል ነበረ እንደዚህ ነበረ ስለዚህ ለዚህ ቅጣቴ ቅጣት ስጡኝ ለዚህ ጥፋቴ ቅጣቴን ስጡኝ ብሎ አንድ ሰው ተነሳሃይ ሰው ንስሃ ይገባል ማለት ነው ከዛ አባቱ በሚሉትና በሚያዙት መሰረት ንስሐውን ይጨርሳል ማለት ነው ስለዚህ በመጀመሪያ የኛ የልብ ውሳኔ ስለሚያስፈልገን ንስ አባትን ባናገኝ ቄሶች ባሉበት አካባቢም ባንሆን በመጀመሪያ መጾም መቻል አለብን ማለት ነው ስለዚህ እየጾምን እየጸልህን እየሰገድን የዕለቱን ንስሐችንን በራሳችን እየተጸጸትን እና እየለመንን ወደፊት ደግሞ እግዚአብሔር ቢፈቅድ አባቶችን የምናገኝበትን መንገድ አባቶችን የምናገኝበት እንድልድይ ማስተካከል መቻል አለብን ማለት ነው እንጂ እኔን ስህ አልገባሁን ብሎ ዝም ብሎ ፈር መለቀቅ የለብንም አንድ ነገር ማወቅ ያለባቸው እምነት ልብስ አይደለም የመጀመሪያው ልናቀም የሚገባው እምነት ልብስ አይደለም ልብስ ስንፈልግ የምናወልቀውና የምናስቀምጠው ስንፈልግ ደግሞ የምንለብሰው ስንፈልግ የምንሰጠው ስንፈልግ ደግሞ የምንነጥቀው አይደለም እምነት ህይወት ነው ስለዚህ ህይወት ላይ ደግሞ መቀለድ የለብንም ንስሀ በሚያስፈልገን ሰዓት ንስሀ እንገባለን መጾም ባለብን ሰዓት እንጾማለን ቤተ ክርስቲያን ለምንድን ነው የጾም ሰዓት የጾም ወቅት ብላ ያወጀችው የጾም ሰዓትና የጾም ወቅት ብላ ያወጀችበት ዋናው ምክንያት እኮ ሰዎች በቃ በህሊናቸው እንዲመላለስ ሰዎች በህሊናቸው እንዲመላለስ እና ያን ወቅት አክሴፕት አድርገን ይዘነው ልክ ወቅቱ ሲደርስ በቃ የቤተ ክርስቲያን አዋጅ ጾም ነው ብለን እንድናውጅ እንድንጾም ነው በመጀመሪያ ጾም የግል ጾም እንዳለ የጾም አይነቶችን እንግዲህ ወደፊት ልናይ እንችላለን በምትሰጡን አስተያየት ደግሞ የምትሰጡትን አስተያየት በተለይ ደግሞ ሃይማኖታዊ የሆነ ነገር ላይ ይሰራል ያው ቻናላችን የጽዮን ልጆች ማህበር አይደለም የሚለው የጽዮን ልጆች ማህበር ደግሞ በአባቶች የታቀፈ ማህበር ነው አባቶች አሉት የሚሰጡት ምክር ይኖራል የሚሰጡት መልስ አለ የምጠይቁትን በኮሜንት ላይ ልታስቀምጡልን ትችላላችሁ ኮሜንታችሁን እንከታተላለን ማለት ነው እኔ እከታተላለሁ ኮሜንታችሁን የምችለው ከሆነ ራሴ መልሳለሁ ላይፍ የምገባበት አጋጣሚ ሊኖር ይችላል ወይም ደግሞ አባቶች ላይፍ እየገቡ የሚመልሱበት ሰፊ ቻንስ አለ ማለት ነው ግን በመጀመሪያ እኛ ራሳችንን እኛ ራሳችንን የምንጠይቀውንም ጥያቄ ለማወቅ ራሳችንን ማወቅ አለብን አሁን አንዳንድ ጊዜ ዝም ብሎ ስሜታዊ ሆነን የማይጠይቅ ጥያቄ ሁሉ የምንጠይቅበት አጋጣሚ ያለ ግን ካስተዋልን ከመጀመሪያ ጀምሮ እያደረግ ናቸው የመጣ አሁንም እያደረግ ያሉ ነገሮች ናቸው ጥያቄ የሚፈጥሩብን ማለት ነው ስለዚህ መረጋጋት ይገባናል ራሳችንን መመርመር ይገባናል በሃይማኖት ስንኖር ሃይማኖታችን የሚያዘው ምንድን ነው ከሃይማኖት የውጭ ነኝ ወይስ ከሃይማኖት የውስጥ ነኝ የትም ሀገር ኑሩ የትም አሜሪካም ኑሩ እስያም ኑሩ አውሮፓም ኑሩ ኢትዮጵያም ኑሩ ራሱ ኢትዮጵያም እያለን እኮ ከሃይማኖት ውጭ የጠፋን አለን ማህተባችንን አስረን እኔ ኦርቶዶክስ ክርስቲያን ነኝ የሚለው ምልክት እንግዲህ ይሄ ምልክታችን ነው ምልክታችንን አስረን ግን ከእምነቱ ውጪ የሆንን እህት ወንድሞች አለን ምክንያቱም ቤተ ክርስቲያን የኦርቶዶክስ እምነት ተከታይ የክርስቲያኖች መሰብሰቢያ ናት ማህተብ ያሰረው ነው ያላሰረው ይገባባታል ይህም ማወቅ አለባችሁ ግን ቤተ ክርስቲያን የገባ ሁሉ መንግስተ ሰማያት ይገባል ማለት አይደለም ይህንን ነው ማወቅ ያለብን መንግስተ ሰማያት የሚገባ ህጉን የጠበቀ በህጉ የሄደ የተረማመደ በጎ ስራ የሰራ ነው በጎ ስራ የመስራት ቻንሱ ያለን ደሞ እድሉ ያለን በምድር ላይ ስንኖር ነው በምድር ላይ እየኖርን በጎ ስራን ካልሰራን በሰማይ መቼም በጎ ስራን አይጠብቀንም ይሄን ታቃላችሁ በሰማይ ደሞዝ ነው ያለው ደሞዝ ነው የሚጠብቀን እንደ እንደ ስራችን እንደ ተግባራችን ተመዝኖ መልካም ስራችን ከመጥፎ ስራችን ተመዝኖ መልካም ስራችን ከበለጠ ለዛ መልካም ስራችን እግዚአብሔር እንደ ደሞዛችን ይከፍለናል ማለት ነው እንጂ እንደዝም ብለን በቀልድ እዚህ ጋር ማህተብ እያሰርን በስሙ እንደምንነግደው አይደለም አይደለም ብዙዎቻችን ኦርቶዶክስ ስለሆን ገነት ገባለሁ ወይም ደግሞ ንጸርቃለሁ እንደዚህ ነው የምንለው እህቶች ወንድሞች አለን አይደለም ህጉን መጠበቅ አለብን ኦርቶዶክስ ቤተ ልጆቿን የምታሰማራበት ልጆቿን የምጠብቅበት ህግና ደንብ አላት ዶግማ እና አላት ስለዚህ ዶግማዋን እንደ ዶግማ ተቀብለን ህጓን እንደ ህግ አክብረን ቅኖኗን ደግሞ እንደ ቅኖና ይዘን የቤተ ክርስቲያንን ስርአት ተከትለን ስንሄድ በቃ እየመራችን እሷን እየተከተልን ስንሄድ መጨረሻ ላይ ግባችን መንግስት ሰማያት ይሆናል ማለት ነው ግብ ነው ያ አይ እንደው ዝም ብለን ስሙን እየተጠራንበት ግን ከህጉም ከስርዓቱ ውጭ ሆነን የምንኖር ከሆነ እውነት ለመናገር ሙቶች ነን በህይወት እያለን በስጋ እያለን ግን የሞትን ነፍስ ያለን ግን በድኖች ነን እንግዲህ አስቡት ስለዚህ የስጋና የነፍስ ሙቶች እንዳንሆን መጠንቀቅ አለብን ማለት ነው ንስሐ መግባት አለብን ንስሐ ያልገባን እህቶች ወንድሞች ካለን የትኛውም ሀገር ላይ ኑሩ ለምሳሌ የንስህ አባቶች በአካባቢያችሁ ያሉ እህት ወንድሞች ካላችሁ በአካባቢያችሁ ቤተ ካለ ቤተ ክርስቲያን ሄዱ ንስሐ ግቡ ለሰራ ነው ስራ ለጠፋ ነው ጥፋት እግዚአብሔር ላስቀየም ነው ራሳችንን እንመርበር በሃይማኖት እንኑር ጾሙን የንስሐ ጾም ስለሆነ እኛም በንስሐ እንጹሞ በመጸጸት ምክንያቱም ዘንድሮ እንግዲህ ያው ሁላችንም የምናዝነው ሁላችንም የምንቆጭበት ሁላችንም ደግሞ የምናለቅስበት ዘመን ላይ ነው ያለ ነው አገራችን ኢትዮጵያም እንግዲህ ያለችበትን ሰላም ያለችበትን ሁኔታ እናያቃለን ያ ጥፋት ይሄ ውርጅቤ ደግሞ በእኛ ጥፋት ነው የመጣው እያንዳንዳችን ለሀገራችን ሰላም ማጣት ለሀገራችን መረበሽ ሀላፊነቱ መውሰድ አለብን ማለት ነው ስለዚህ ሁላችሁም የንስሐ ጾም እንዲሆንላችሁ ሁላችንም የንስሐ ጾም ነነወይ ጾምን በስርአት መጾም አለብን ማለት ነው ንስ አልገባሁም አይመቸኝም ሌላ ማድረሽ ነው እያልን የራሳችንን ምክንያት መደርደር የለብንም ምክንያቱም ምክንያት ማንንም አላዳንም ማንንም አያድንም ይህንን ደግሞ እናውቃለን በመጽሐፍ ቅዱሳችንም እንግዲህ በመጀመሪያ በምክንያት ይዳን ቢሆን አባታችን አዳም እናታችን ሄዋን ይድኑ ነበረ ወይም ደግሞ አይቀጡም ነበረ ስለዚህ እኛም አይመቸኝም ያለሁት ሰው ሀገር ነው ያለሁት አህዛብ ሀገር ነው ምናምን ማለት የለብንም ሀገር ሁሉ የእግዚአብሔር ነው ሀገር ሁሉ የእግዚአብሔር ነው ባለንበት ሀገር ላይ ሁሉ ደግሞ ሃይማኖታችን ልንጠብቅ በሃይማኖታችን ልን ስር ልናድር ይገባል ሃይማኖታችን እንደ ጌጥ ልክ እንደ ጆሮ ጌጥ እንደ ልብስ ማታየት የለበትም ስንፈልግ የምናወልቀው ስንፈልግ የምናጠልቀው መሆን የለበትም ስለዚህ እያንዳንዳችን የኦርቶዶክስ እምነት ተከታዮች የሆንን ክርስቲያኖች በሙሉ ነነዌ ጾምን ልንጾም ግዴታችን ነው አንደኛ ከቤተ ክርስቲያናችን ከዋጅ አጽማት ውስጥ ከሰባቱ አጽማት ውስጥ አንድ ነው አንደኛው ነው የምትጾሙ ደግሞ ለሶስት ቀን ብቻ ነው ሶስት ቀን ደግሞ እውነት ለመናገር ኩብስ እየበላን ዳቦ ሰሞል እየበላን መጾም እንችላለን ምንም የሚከብደን ነገር የለም በዛ ላይ አብይ ጾም እየመጣ ነው ለዛም መንደርደሪያ ይሆነናል እየተለማመደን እንጠብቃለን ማለት ነው ግን አብይ ምንም ሰባቱ አጾማትም በሙሉ አረባ ሀገር ላይ ስላለን ብቻ ምን በላህቶች ወንድሞች አለን እዚ ጋር ልናስብበትና ልንጠነቀቅበት ይገባል እስካሁን በልተን ከሆነ ከዚህ በኋላ ለመጾም እስካሁን አጥፍተን ከሆነ ከዚህ በኋላ ከጥፋታችን ለመመለስ ከዛሬ ጀምሮ ራሳችንን ለመሆን የቤተ ህግና ደንብ እያከበርን የቤተ ክርስቲያን ልጆች መሆናችንን የምንገልጽበት አጋጣሚ ሊኖር ይገባል እላለሁኝ በዚህ ዙሪያ እንግዲህ አስተያየት ካላችሁ አስተያየታችሁን በኮሜንት ላይ ጻፉልን ጥያቄ ካላችሁ እንዳልኳችሁ ጥያቄያችሁን በኮሜንት ላይ ጻፉልን እኔ የምችለው ከሆነ ራሴ ገባለሁ የማልችለው ከሆነ ከአባቶቼ ተቀብዬ ያው በድምፅ አስተላልፈላችኋለሁ ማለት ነው ሌላ ያው ምክራችንን ትምህርታችንን የምናስተላልፋቸውን ፕሮግራሞች እየተከታተላችሁ ከወደዳችኋቸው ላይክ ሼር ሰብስክራይብ በማድረግ ያው ሁላችንም ልታበረታቱን ይገባል ላለሁኝ በያላችሁበት የክርስቶስ ሰላም የድንግል ማርያም እናትነት የአማላጅነት ፍቅሯ ጣማ በሁላችንም ላይ ይደረላለሁኝ በያላችሁበት መልካም ሳምንት መልካም ጊዜ መልካም ቆይታን ተመኘሁላችሁ ደናዋሉ ደናምሹልኝ